ጤና ይስጥልኝ ውድ የድሮ ዩቲዩብ ተከታታዮች፣ እንግዲህ እንደሚታወቀው አይፎን ላይ አማርኛ ለማንበብ አስቸጋሪ ነው። ለመጻፍ እንኳን ብዙ አፕሊኬሽኖች አሉ፣ ግን እንዴት አድርጎ በተለይ እነዚህ አራት ማዕዘን ቦክስ የሚያሳዩትን አማርኛ እንዲያነቡ ማድረግ እንደሚቻል ስቴፖቹን አሳያቸዋለሁ። መጀመሪያ አፕ መጫን አለብን። አፖች ማለት እንደነ ፌስቡክ ማለት ነው። አፖቹን ለመጫን መጀመሪያ አፕ ስቶርን ሱዝ መግባት አለብን። አፕ ስቶርስ ከገባን እዚህ ጋር ሰርች የምትለዋ መጫን አለብን። ሰርች ላይ እዚህ በተለይ ሰርች ቦክስ ላይ እዛ ላይ የአፕ ስሙ ኪማን ይባላል። ኪማን ፍሪ ብለን ከዛ እዚህ ታች ሰርች የምትለዋ እንጫናለን። ሰርች ብለን ስንጫን ኪማን ፍሪ ብሎ ያመጣልናል። ኪማን ፍሪ ብሎ ልክ እንዳመጣልን እዚች ጋር የዳውንሎድ ምልክት አለች። እሷን በመጫን ዳውንሎድ ማድረግ ይጀምራል። ትንሽ ከታገዛችሁ መጫን ይጀምራል ማለት ነው። አሁን እንደምትመለከቱት የኪማንን የመጫን ፕሮሰስ ይጀምራል። ይቺ ዚች የምታዩት ምልክት እስክትሞላ መጠበቅ ይሆናል ማለት ነው። ግን ያው በዚህ አጋጣሚ እያንዳንዱን የሶፍትዌሩን አጠቃቀም ወይንም ስለ ሶፍትዌሩ ማወቅ ከፈለጋችሁ እዚች ላይ ማንበብ ትችላላችሁ። የኪማን ጥቅም እንግዲህ ከአንድ ቋንቋ በላይ የተለያዩ ቋንቋዎች እዚህ ጋር ሊስት የተደረጉ ቋንቋዎችን ሊያነብላችሁ ይችላል። ኦፍኮርስ ለእኛ ግን ያው አማርኛ ነው ዋናው ብሹ። እንደዚሁም ምን ያህል ሜጋባይት እንደሆነ በጣም ትንሽ ነች። ድንገት ስፔስ የለውም ብሎ ቢያስቸግራችሁ የግድ 3.5 በላይ የሆነ ስፔስ ያስፈልጋችኋል። እንደምታዩት ጤና ይስጥልኝ ኦልሬዲ ሁለት አይነት ነው ያለ። ይሄ ፍሪው ነው፣ ተከፍሎበት አለ። አስቸጋሪ ነው ኢትዮጵያ ውስጥ በተለይ ከፍሎ ለመጠቀም። ግን ውጭ ሀገር ያላችሁ ኢትዮጵያኖች ኪማን ፕሮ የሚባል አለ። ኪማን ፕሮ ብዙ ፊቸሮች አሉት። ከማንበብ ይልቅ መጻፍ የሚቻልበት ኪቦርዱን እንግሊዝኛው እዚች ጋር በምትመለከቱት ሲስተም ይቀይረዋል ማለት ነው። ስለዚህ ያ በአብዛኛው አስቸጋሪ አይሆንም አማርኛውን ቶሎ ቶሎ ለመጻፍና እንደዚሁም ታይፕ ለማድረግ ይጠቅመናል ማለት ነው። ኦልሬዲ ዳውንሎዳችን ወደ ማብቂያው እየደረሰ ነው። ግን ዳውንሎድ ካረገ በኋላ ደግሞ ሁለተኛ ስቴፕ አለ ማድረግ የሚገባችሁ። ያ ስቴፕ ምንድን ነው? ጌቲንግ ስታርትድ ብሎ ራሱ የሚያሳያችሁ ሲስተም አለ። አንዴ እሱን እንመልከት። እዚህ ጋ ማለቁን ያሳያል። ካለቀ በኋላ በራሱ ጊዜ ኦፕን ብሎ ይመጣል። ኦፕን የምትለዋን መጫን ነው ማለት ነው። ልክ ኦፕን ስትሉት አፑ አውቶማቲካሊ መከፈት ይጀምራል። ከተከፈተ በኋላ እዚህ ጋር ጌት ስታርትድ አድ ኪቦርድ ፎር ዮር ላንጉዌጅ ጌት ኪማን ሲስተም ዋይድ ኪቦርድ የሚለው አሉ። እናንተ የምትጫኑት አድ ኪቦርድ የምትለዋ ነች ካላችሁ በኋላ ሊስት ውስጥ የተለያየ ኪቦርዶችን ያወጣልናል። አቦዋ፣ አዲ፣ አፍሪካናስ የሚባሉ የእኛ ያው አማሪክ የሚለውን እሱን መጫን ይሆናል ማለት ነው። ልክ አማሪክ ስትል አማሪክ ዳውንሎድ አድርግ ይላል። ውድ ዩ ላይክ ቱ ዳውንሎድ ዲስ ኪቦርድ ይላል። እዛ እናንተ አዎ ዳውንሎድ የምትለውን ትቻላላችሁ። ቀጥታ እዚህ ስር እንደምትመለከቱት ያንን ሶፍትዌር ዳውንሎድ እያደረገላችሁ ይገኛል ማለት ነው። አሁንም ያው እንግዲህ ትንሽ ዳውንሎድ እስኪያደርግ መታገስ ይጠበቅብናል። ልክ ያንን ዳውንሎድ አድርጎ ከጨረሰ በኋላ አምሃሪክ ፎንት ብሎም ታች ኢንስቶልስ ቱ ሜክ አማሃሪክ ዲስፕሌይ ኮሬክትሊ ኢን ኦል ዮር አፕስ ይላል። ምክንያቱም አፖቹ በሙሉ አማርኛ እንዲያነቡ የሚያስችልልን ነው ማለት ነው። ይህንን መጫን ግዴታችን ይሆናል። ስለዚህ ኢንስቶል የምትለውን እንጫናለን። ልክ ኢንስቶል እንዳለን እዚች ጋር እንደምትመለከቱት ሳፋሪ ዌብ ብራውዘሩን ከፍቶ ከጫነ በኋላ ይችኛው ቨሪፋይድ የምትለዋን መምጣቷን ግን እንዳትረሱ። ከዛ ቨሪፋይድ መሆኑ ምክንያቱም የሶፍትዌሩ ታማኝነት ያሳየናል። ከዛ ዚች ጋር ኢንስቶል የምትለዋል መጫን ነው ማለት ነው። ፓስዋርድ ይጠይቃቸዋል። ዚች ጋር እንግዲህ ፓስዋርዳችሁን ማስገባት ካስገባችሁ በኋላ
install this profile to enable display of Amharic and Degrinya in all app pillar back the game is chiga install it on set meta zichka siralech install it on finally zichga done it on sinjeris the font has been installed ilal yeh yemecherashaw step yonal malta bezi endemtemelekutut yetechanut ingilizenya na አማርኛ ናቸው ማለት ስለዚህ ከዚህ አፕ ወተን ልክ ደን ስንል ልጅጋም መጫኑን ያሳየናል ኪማን ሲስተም ዋይል ኪቦርድን መጫን ትችላላችሁ ለጊዜው ግን እዚህ ቱቶሪያል ሲባል አስፈልገንም ደን ብለን እንወጣለን አሁን እንግዲህ እንደምትመለከቱት በርግጥም ይሄኛው ታይፕ እንድናደርግ ያስችለናል ሁሉ ይሄ አዲስ ፊቸር ነው በርግጥ እዚህ ጋር ጽፈን የምንፈልገውን ቃላት ማውጣት እንችላለን ትለዋል ከዚህ በኋላ መጠቀም ስለዚህ አሁን ከዚህ በኋላ ምንም አፕላይ እንኳን ፈልጋችሁትም ከፍቱ አፕላይ ቀጥታ ድሮ መጀመሪያ ቦክስ ቦክስ ያደረገ የነበረው ወደ አማርኛ ማድረግ ይጀምራል ማለት ነው እዚህ ጋር እንደምትመለከቱት አሁን በተለይ ድሬቲቭ ሲገባ እዚህ ድሬቲቭ ላይ ያሉ በሙሉ የወጡ አማርኛ ጽሑፎች ይችላሉ አልማት እንደምትመለከቱት አይቆላችሁ ወጨሻ ማምቦቹ መስጋለው ስለተከታተላችሁ መልካም ቀን